በኮልፌ ቀራኒዮ ክፍለ ከተማ አስተናጋጅነት በድምጽ ከመጋቢት 4 ጀምሮ እስከ 12 ሲካሄድ የሰነበተው የአዲስ አበባ ሴቶች ስፖርት ፌስቲቫል በድምቀት ተጠናቀቀ። የውድድሩ አጠቃላይ አሸናፊ ዋንጫን አዲስ ከተማ ክፍለ ከተማ ሲወስድ፣ በተሳትፎና በስፖርት የጨዋነት ኮልፌ ቀራኒዮ አሸንፎ ዋንጫውን ተረክቧል። ደረሰ ያለው በአዲስ አበባ ስፖርት ኮሚሽን አዘጋጅነት በኮልፌ ቀራኒዮ ክፍለ ከተማ አስተናጋጅነት ለ9 ቀናት ሲካሄድ የሰነበተው የአዲስ አበባ ሴቶች ስፖርት ፌስቲቫል ውድድር በድምቀት ተጠናቋል። የሴቶች ስፖርት ተሳትፎ ለሁለንተናዊ ብልጽግና በሚል መሪ ቃል ሲካሄድ በሰነበተው ውድድር የገመድ ጉተታ ፍጻሜ ቂርቆስ ክፍለ ከተማ 2-0 በሆነ ውጤት አቃቂ ቀሊቲን በመርታት የዋንጫ ባለቤት ሆኗል። በውድድሩ ከ4000 በላይ ሴቶች የተሳተፉ ሲሆን በኦሎምፒክ ስፖርት ኮልፌ ቀራኒዮ በበላይነት ፈጽሟል። መስማት በተሰናቸውና በባህል ስፖርቶች ቦሌ ክፍለ ከተማ አሸናፊ በመሆን የዋንጫ ባለቤት ሆኗል። በባህል ሽብርቅ በተሳትፎና በስፖርታዊ ጨዋነት ኮልፌ ቀራኒዮ ዋንጫ ተሸላሚ ሲሆን፣ የውድድሩ አጠቃላይ አሸናፊ አዲስ ከተማ ክፍለ ከተማ በበላይነት አጠናቋል። ለሚቀጥለው ዓመት የአዘጋጅነት እድልም ለአዲስ ከተማ ክፍለ ከተማ ተሰጥቷል። በውድድሩ የተገኙት የክብር እንግዳ ወይዘሮ ዘርፈሽዋል ንጉሴ አዲስ አበባ ከተማ ምክር ቤት ዋና አፈ ጉባኤ የተዘጋጀውን ሽልማት በማበርከት ውድድሩ እንዲሳካ የተደረገውን ጥረት አመስግነዋል። በዚህ ስፖርታዊ ውድድር ዋነኛ ዓላማ ከማሸነፍና መሸነፍ የዘለለ በህብረተሰቡ ዘንድ የአመለካከት ስጸት ማምጣት በመሆኑ የታለመለት ግብ መጥቷል ማለት እችላለሁ። ተጠቃሚነታቸው እንዲረጋገጥ አቅማቸውን ከማጎልበት የዘለለ በሀገር ግንባታ ሂደት ላይ የመሪ ተዋናይነት ሚናቸውን በብቃት እንዲወጡ ማድረግ የሁሉም ማህበረሰብ ክፍል እገዛ የሚጠይቅ ሲሆን፣ ከዚህ አኳያ እየታዩ ያሉ አበረታች ጅምሮችና እንቅስቃሴዎች ተጠናክረው መቀጠል ይኖርባቸዋል። በክብር እንግድነት የተገኙት የአዲስ አበባ ስፖርት ኮሚሽን ኮሚሽነር አቶ በላይ ደጀን በአገር አቀፍ የሴቶች ስፖርት ውድድር አዲስ አበባን ለመወከል የተመረጡ ስፖርተኞች በቂ ዝግጅት እንዲያደርጉ ማሳስበዋል። በውድድር ቆይታችሁ ላሳያችሁት ስፖርታዊ ጨዋነትና እህትማማችነት ያለኝን አድናቆት እያቀረብኩ፣ በአሸናፊነት ተወጥታችሁ ለውጤት የበቃችሁ ሴት ስፖርተኛ ተወዳዳሪዎች ባገኛችሁት ውጤት በቀጣይ በሀገር አቀፍ ለሚካሄደው የሴቶች ስፖርታዊ ውድድርና ፌስቲቫል ከተማ አስተዳደራችሁንና ነዋሪውን ሕዝብ በአምባሳደርነት ጭምር ወክላችሁ ስለምትሳተፉ ከወዲሁ ዝግጅታችሁን አጠናክራችሁ እንድትቀጥሉ ካደራ ጭምር ላሳስባችሁ እወዳለሁ። ሁለተኛው የኢትዮጵያ መስማት የተሳናቸው እጅ ኳስ ሻምፒዮና ተጠናቀቀ። በዚሁ ድር በወንዶች ድሬዳዋ ከተማ ሻምፒዮን ሆኗል። በሴቶች ደግሞ አዲስ አበባ ከተማ አስተዳደር ነው አሸናፊ የሆነው። በመዝጊያው መርሃ ግብር በወንዶች በተካሄደው ውድድር ድሬዳዋ ከተማ ኦሮሚያን፣ አዲስ አበባ ደቡብን ረቷል። በሻምፒዮና ላይ አሸናፊ ለሆኑ እንዲሁም በስፖርታዊ ጨዋነት ጥሩ ስነ ምግባር ላሳዩ ክልሎችና ከተማ አስተዳደሮች የሜዳሊያና የዋንጫ ሽልማት ተበርክቶላቸዋል። በሴቶች አዲስ አበባ ከተማ በአራት ነጥብ የወርቅ ሜዳሊያ እንደዚሁም ድሬዳዋ ከተማ የብር ሜዳሊያ አግኝቷል። በሁለተኛው የኢትዮጵያ መስማት የተሳናቸው እጅ ኳስ ሻምፒዮና ሁለት ከተማ አስተዳደሮችና 3 ክልሎች ሲሳተፉ በአጠቃላይ ከ100 በላይ የሉ የስፖርት ልዑካን ተሳትፈዋል። የኢትዮጵያ መስማት የተሳናቸው ስፖርቶች ፌዴሬሽን ፕሬዚዳንትና ጽህፈት ቤት ኃላፊ ውድሮ የኮቪድ ፕሮቶኮልን በመጠበቅ አካል ጉዳተኞችን በስፖርቱ ተሳታፊ ለማድረግ ወሳኝ ሚና መጫወቱን ጠቁመዋል። ዓለም ውድድር እንዲያደርጉ ለማሳየት ነው። ይሄ ጥቅሙ መስማት የተሳናቸውን ራሳቸውን ጤናቸውን ጠብቀው በኢኮኖሚም በማህበራዊ ሁኔታ እንዲመሩ ስፖርቱ አንድ መሰረታዊ ነገር ነው። በኮቪድ ውስጥ ሆነን ወይም ደግሞ በዚህ በኮቪድ ወረርሽኝ ውስጥ ሆነን ውድድሩን ማድረጋችን በራሱ አንድ ትልቅ ነው። አካል ጉዳተኞች ላይ በጣም በተለይ መስማት የተሳናቸው ላይ ከባድም ስለሆነ ለመረጃ ሩቅ ናቸው። ስለዚህ መረጃ ደግሞ በአሁኑ ሰዓት በተለይ ኮቪድን ለመከላከል ትልቁ እንትን መረጃ ነው። ይህን ሁሉ ተቋቁመን ጥንቃቄ እያደረግን እያንዳንዱን ስፖርተኛ ወደ ውድድር ከመግባቱ በፊት ሙቀቱን ቴስት እያደረግን የተለያዩ እንትኖችን እየተጠቀምን ውድድሩ እንዲካሄድ ማድረጋችን እና ውድድሩን በጣም በድምቀት ነው ያለቀው።